ሲያማርሩ ተሰምተዋል። ደብረጽዮን እንዳሉት ግድቡ በቦምብ ቢመታ ኖሮ ግድቡ የሚያመነጨው 300 ሜጋዋት ቀለጠ ማለትም አይደል? እንዴትስ ግድብ ተጠጋግኖ ይሰራል? የተከዚ ኃይል ማመንጫ ሰሞን ከተደበደበ በኋላ በስንት ትግል በስንት ጥረት አገልግሎት መስጠት ችሏል። ነገሩ ሌላ ነው። ደብረጽዮንን እንዲህ ምላጫ ሱጦ ያናገራቸው ለአመታት ከፍተኛ ወጪ ወጥቶበት በድብቅ ሲሰራ የነበረው ባንከር ወይም ዋሻ በመውደሙ ነው። በተከዜ ተራሮች ስር ማይ ዮርዳኖስ አካባቢ ውስጥ ለውስጥ የተገነባው ዋሻ እጅግ ዘመናዊና በርካታ ሰዎችን ደብቆ ሊያቆይ የሚችል እንዲሁም በውስጡ ሶፋዎችና አንድ ዘመናዊ ቤት ሊያሟላቸው የሚገባውን ነገር ያሟላ ነበር። እንዴት ተሰራ የሚለውን ዘግየት ብለን እንነግራችኋለን። መጀመሪያ ግን ባንከር ምን እንደሆነ እንነግራችሁ። ባንከር ከመሬት በታች የሚገኝ ቤት ሲሆን ለወታደራዊ አገልግሎት በስፋት ተመራጭ ነው። በርካታ መሳሪያዎችን ማከማቸት ሲችል በተጨማሪም በተራራዎች አናት ላይ የአየር መቃወሚያና መድፎችን በመትከል ከእይታ ተሰውሮ ለማጥቃት በጣም ተመራጭ ነው። ባንከር በመጀመሪያውና በሁለተኛው የዓለም ጦርነት ወቅት እንዲሁም በቀዝቃዛው የዓለም ጦርነት ወቅት በስፋት ይጠቀሙበት ነበር። በወቅቱ የጀርመን ሂትለር በባንከር በጣም ይታወቅ ነበር ይባላል። ይህንን ነው ህወሓት በቀጥታ ከተከዜ ማማሰር የሰራችው። አንድም የኢትዮጵያን ጦር ለመከላከል ካልሆነም ለቀናት ተደብቀውበት ከቀናት አሊያም ከወራት በኋላ ከሀገር የሚሸሹበት መንገድ ነበር። ደብረጽዮንን እያበሳጨው ይሄ ለአመታት የታለመና የተለፋበት ህልምም በሰከንዶች ውስጥ መምከኑ ነው። የኢትዮጵያ አየር ኃይል ከትላንት በስቲያ በመቀሌ ከተማ የተሰራውን ሌላ ባንከር አምክኖታል። ባንከሮቹን የሰሩት ቻይኖች ሲሆኑ በቀን ሰራተኝነት ደግሞ ከአማራ ክልል የመጡ ወጣቶች ተሳትፈውበታል። ብዙ ቢሊዮን ዶላር የተቀበሉት ቻይኖች ስራውን ሰርተው ወደ አገራቸው ሄደዋል። የቀሩት ኢትዮጵያውያን ግን ሚስጥር እንዳያወጡ በሚል መገደላቸውን አረጋግጠናል። ለቤተሰቦቻቸውም ድንጋይ ተደርምሶባቸው ሞቱ በሚል መርዶና ሳጥን ደርሷቸዋል። ለዚህም ማስረጃ እንዲሆን አክቲቪስት ጌታቸው ሽፈራው ከሁለት ዓመት በፊት የጻፈውን እንደወረደ እናንብብላችሁ። ህወሓት ከተከዜ ግድብ አጠገብ ማይ ዮርዳኖስ ከሚባል ቦታ ከተከዜ ሸለቆ ጀምሮ ወደ አቢየ አዲና መቀሌ የሚያደርስ እጅግ በጣም ትልቅ የሆነ የውስጥ ለውስጥ ዋሻና የመኖሪያ ዘመናዊ ቤቶች፣ የእቃ መጋዘኖች ከ1993 ዓ.ም ጀምሮ ከ10 ዓመት በላይ እየፈጀ በቻይናውያን ባለሙያዎች ተሰርቷል። የሚያሳዝነው ግን ዋሻው ሲሰራ በቀን ሰራተኝነት ሲሰሩ የነበሩ ለጊዜው የታወቁ 38 አማራዎች አፈር ተንዶ ተጫናቸው፣ ኤሌክትሪክ ያዛቸው እየተባለ ሞተዋል ተብሎ ለቤተሰቦቻቸው ተነገረ። ነገር ግን አንድም ሰው አስከሬናቸውን እንዳያይ የተቆለፈ ሳጥን እያሳዩ እንደቀበሯቸው ከሟች ቤተሰቦች አንዱ አውርቶኛል። ከዋሻው ዳር ለዳር ሲሰሩ ከነበሩትም የተቆለፈውን ሳጥን ከማየታቸው ውጪ አሟሟታቸውንም ሆነ አስክሬናቸውን አይተናል የሚል አልተገኘም። ሌላው ገደሉ በሚደርስበት ጊዜና ዋሻው በሚሰረሰርበት ወቅት የሞተ ሰው አልነበረም። ሞቱ የተባሉት ስራውን ማጠናቀቂያ ወቅት ነው። አስክሬናቸው አልተገኘም ተብሎ የተነገራቸውም አሉ። ከሟቾች መካከል እጅግ ጠንካራ ሰራተኞች የነበሩና ዋሻው ውስጥ ገብተው ለረጅም ዓመታት ሲሰሩ ቆይተዋል። በመጨረሻም ሞቱ የተባሉት አንደኛ ከፍ ያለው ውብ ስራ ንጋቱ፣ ሁለተኛ መሰለ የሚባሉና ሌሎችም አሉ። የቀሩትን ሟቾች ዝርዝር እያጣራሁ ነው። በአሁኑ ወቅት የመብራት የውሃና ሌሎችም አገልግሎቶች ተሟልተው ከፍተኛ የነፍስ ወከፍና የቡድን እንዲሁም የመካናይዝድ የጦር መሳሪያዎች ገብተው እንደተከማቹ የአይን እማኞች ይናገራሉ። ይህ የጌታቸው ጽሑፍ እውነትነቱን ለማረጋገጥ ሀገርኛ ሚዲያ ጥረት አድርጋ ነበር። እውነት መሆኑን ከተከዜው ባንከር ውጪ መቀሌ ባሎኒ በሚባለው የከተማዋ ስቴዲየም አካባቢ ጨምሮ ሌሎች በውል ለማወቅ ያልቻልናቸው በርካታ ባንከሮች እንዳሉ ለማወቅ ችለናል። እኚህ ባንከሮች
ከመሬት በታች በጥልቀት የተቆፈሩ ሲሆን የውስጥ ለውስጥ መንገድ ያላቸውም ናቸው። ከላያቸው ላይ መንገዶችና ቤቶችን ሰርተውበታል። መግቢያቸው በጣም አነስተኛ ቁጥቋጦ ሲሆን ወደ ውስጥ ከተገባ በኋላ ግን ከከተማ የሚያስወጡ ረጃጅም ርቀት የሚያስኪዱ ዋሻዎች ናቸው። እነኚህን ለመስራት በርካታ ገንዘቦች የፈሰሱባቸው ሲሆን የክልሉ ባለስልጣናት ለችግር ቀን ብለው ያዘጋጇቸው የአይጥ ቀዳዳ ናቸው። ይህን መረጃ ያለው የኢትዮጵያ አየር ኃይል እነዚህ የአይጥ ቀዳዳዎችን እያመከነ ይገኛል። በዚህም ምክንያት ነው በመቀሌ ከፍተኛ የጩኸትና የለቅሶ ድምጽ እየተሰማ ያለው። ደብረ ጽዮን በዛሬው ዕለት የትግራይ ህዝብ ይነሳ የአብይን ጦር ይውጋ ሲሉ ጥሪ አቅርበዋል። ታዲያ ይህ ለምን ይሆን? ትግራይ የአብይን ጦር እየመከተ ከሆነ የህዝብ ድጋፍ ለምን ያሻዋል? ለምን በሚሊሻው ብቻ መዋጋት አልቻለም? እውነት ይህ ጥሪ የመሸነፍ አንዱ ምልክት ሲሆን እያየነው ነው? ይህ